እንግዳ ይዘን መተናል በተለያዩ ማህበራዊ ድረገጾች ላይ በተለይ ደግሞ የኢትዮጵያ ሙዚቃዎች ላይ ሪአክሽን ቪዲዮዎችን ሲሰራ ታቆታላችሁ አሁን ደግሞ #nomoren በተለይ በተለያዩ አፍሪካ ሀገራት ላይ በማስፋፋት በማስተዋወቅ ትልቅ ስራ እየሰራ ይገኛል ሚካ ቻቫላ ከታንዛኒያ ዛሬ በቪዲዮ ልናናገረው ከኛ ጋር ተገኝቷል ሃሎ ሚካ Hello. Hello, everybody. Thank you for joining us. Thank you so much for having me. Yes, I was born in Tanzania. የተወለድኩት ታንዛኒያ ውስጥ ነው። የመጀመሪያ ደረጃ ትምህርቴንም ሃይ ስኩልም የጨረስኩት እዚሁ ታንዛኒያ ውስጥ ነው። ለከፍተኛ ትምህርት ወደ ኮሪያ አቅንቼ በኢኮኖሚክስ የመጀመሪያ ዲግሪን ካገኘሁ በኋላ እዚሁ ታንዛኒያ ውስጥ እየኖርኩ እገኛለሁ። ሚካ ከምትሰራቸው ቪዲዮዎች ተነስተን በተለይ ደግሞ የኢትዮጵያ ሙዚቃዎች ላይ የኢትዮጵያ የሆኑ ቪዲዮዎች ላይ ከምትሰራቸው ሪአክሽን ቪዲዮዎች ተነስተን ኢትዮጵያን እንደምትወድ ኢትዮጵያንም ማየት እንደምትፈልግ መረዳት ይችላል ነው ምን አነሳሳ? You know when I started to do reaction የኢትዮጵያ ሙዚቃዎች ላይ የሪአክሽን ቪዲዮዎችን ለመስራት ያነሳሳኝ የኢትዮጵያ ሙዚቃዎች ላይ የተሰራ የሪአክሽን ቪዲዮ በብዛት አላየሁ ወይም አልተሰራም። የኢትዮጵያ ሙዚቃዎች ላይ ኢትዮጵያውያን ብቻ ነው የሪአክሽን ቪዲዮ ሲሰሩ የተመለከትኩት። በእርግጥ እኔ ስለ ኢትዮጵያ ሙዚቃ ምንም አላውቅም። እኔ የተለየ ነገር ይዤ መምጣት ፈለግኩ። የሆነ ቀን የቴዲ አፍሮ ቪዲዮን ለመስራት ሞከርኩ። ቴዲ አፍሮን በጣም ነው የምወደው። ቴዲ ለኔ የአፍሪካ ድምጽ ነው። በሱ ቪዲዮ ጀመርኩ። አሁንም እሰራለሁ። You know since then I started doing reaction for Ethiopian music. Yeah, yeah, no, የተለያዩ ቪዲዮዎችን እየሰራ ነው በተለይ ደግሞ በቅርቡ የተጀመረው #nomore እንቅስቃሴ ላይ በተለያዩ አፍሪካ ሀገራት ትልቅ አሻራ እያሳረፍክ ነውና ምን እንደነበር ያነሳሳ ይሄንን እንቅስቃሴ ለመቀላቀል? You know before that I've always been talking about one Africa. #nomore በፊት እኔ ሁሌም ስለተባበረች አንድ አፍሪካ አወራለሁ። እኔ በአንድነት አምናለሁ። አፍሪካውያን አንድነት ከሌለን የተሻለ ነገ ተስፋ አይኖረን። And I realized that it's a good movement that #nomore ከመጣና ካየሁት በኋላ እንቅስቃሴው ለአፍሪካ መልካም እንደሆነ ተረዳሁ። ገባኝ። እናም ስለ አፍሪካ መናገር ያለብን ጊዜ አሁን እንደሆነ ነው የተረዳሁት። አፍሪካ በምዕራባውያንም በመስራቃውያንም ሀያላን ከሚደርስባት ብዝበዛ ነጻ መውጣት አለባት። አፍሪካውያን ስለ መብታችን በጋራ መቆም ይገባል። So I found myself in that movement and I just joined. እሺ ሚካ እንግዲህ ቀድም ስለራስህ ስትነግረን ሳውዝ ኮሪያ እኖር ነበር ዛም ቆይቼ ነበር ነገር ግን ብዙ አልቆየሁም ወደ አፍሪካ መለሳለሁ አፍሪካ ትፈልገኛለች ወይም ወደ ጥቁር ህዝብ ተመልሼ መሰራቸው ብዙ ነገሮች አሉኝ ብለሃልና እስኪ ስለሱ ትንሽ ንገረን After I finished my high school ከጨረስኩ በኋላ ወደ ውጭ ሀገር ሄጄ የመማርና አዲስ ልምድ የማግኘት አዳዲስ ባህሎችን የማወቅ ፍላጎት ነበረኝ ለዛም ነው ኮሪያ ለመማር ሄድኩት እዛ በነበርኩበት ሰዓት አፍሪካን ይበልጥ መውደድ ጀመርኩ እዛ ስለ አፍሪካውያን ብዙም አያውቁ አፍሪካውያንን ወይንም አፍሪካን የሚያውቁት በሆሊውድ ፊልሞች ወይንም በአንዳንድ መጽሐፎች ላይ ያሉት ነው እነዚህ ምንጮች ላይ ያለው የአፍሪካዊነት ትርክት ደግሞ በመፈልገው መልኩ አይደለም ስለዚህ የምወደውን አህጉር በራሴ መንገድ ለዓለም ማስተዋወቅ አለብኝ ብዬ ስላሰብኩ ነው ይሄንንም ስራ የጀመረው Africa so much even more and my desire was just to come back home and to represent Africa to the world ደቡብ ኮሪያ ላይ ስትኖር እንዴት ነበር እንደ አንድ ጥቁር እንደ አንድ አፍሪካዊ ደቡብ ኮሪያ ላይ ስትኖር ያጋጠመ የተለየ ነገር ካለ You know it wasn't easy because ቀላል አልነበረም የኮሪያ ባህል አህዳዊ ባህል ነው የኮሪያ ማህበረሰብ ብዛህነትን አቃፊ አይደለም ሌሎች አካባቢዎች ላይ የማስተውለው አይነት የዘረኝነት አስተሳሰብንም አይቻለሁ ነገር ግን ሁሉንም ኮሪያውያን ማለት አይደለም በአብዛኛው ማህበረሰብ ግን ልዩነትን የሚቀበል አይደለም መንገድ ላይ አውቶቡስ ውስጥ ወዘተ ዘረኝነትን አስተውላለሁ ሁሉም ህዝብ ግን አይደለም ግማሽ በግማሽ you know at the same time it was you know 50-50 እንግዲህ በዚህ #nomore movement ላይ ኢትዮጵያ ትልቁን ድርሻ ተወስዳለች አንተም እንግዲህ ኢትዮጵያ ለዚህ እንቅስቃሴ በተለይ አፍሪካን ከማስተሳሰር አንጻር ያለው ሚና ምንድነው ብለህ ታስባለህ I always say that you know Ethiopia is the mother of Africa ሁሌም እንደምለው ነው ኢትዮጵያ የአፍሪካ እናት ናት ብቻኛው በባዕድ ያልተገዛች ሀገር ናት ሁሉም የአፍሪካ ሀገራት ከቅኝ ግዛት ነጻ እንዲሆኑ መነሻቸው ኢትዮጵያ ያለው የነጻነት መንፈስ ነው የኢትዮጵያ ሰላም የአፍሪካ ሰላም ነው የኔ ተልእኮ አፍሪካ በጋራ እንድትቆም
መንገር ነው። ለኢትዮጵያ መቆም፣ ለታንዛኒያ መቆም፣ ለአፍሪካ መቆም ነው። የኔ ሐሳብ በጋራ ከቆምን እንጠነክራለን። ሊለያዩን አይችሉም። እናም ኢትዮጵያ የአፍሪካ ኩራት፣ የአፍሪካ እናት፣ የአፍሪካ ክብር ናት። ለኢትዮጵያ ሰላም ሁላችንም አፍሪካውያን መቆም ይገባናል። Because we didn't create them, colonizers created them with everything we got and fight with everything we got to protect that peace in Ethiopia. የተለያዩ የአፍሪካ ሀገራት ከኢትዮጵያ የተነሳውን እንቅስቃሴ የተቀላቀሉ አዲሱን የቀኛ አዲሱን ቀኝ ግዛትም እየተቃወሙ ይገኛሉና አንተም እንቅስቃሴውን በስፋት ያያየህ ስለሆነ የተወሰኑትን አፍሪካ ሀገራት ሙቭመንቱን የተቀላቀሉትን ብትነግረን ከዛው እጪ ደግሞ እንቅስቃሴው እንዴት እየሄደ ነው? I think Africa is awakening right now. እንደማስበው አፍሪካ አሁን ነቅታለች። ይሄ ጊዜ አባቶቻችን ቀኝ ግዛትን ለመዋጋት በጋራ የቆሙበት ጊዜ ያስታውሰኛል። በርካታ ወጣቶች ኖ ሞር ብለዋል። የምዕራባውያንም ሀገር ውስጥ ያለውንም ጫና በቃ ብለው ቆመዋል። በጣም መልካም፣ በጣም ጠቃሚ ነገር ነው። ወጣቶች በዚህ ደረጃ አፍሪካ መወለዳቸው ለበርካታ ጊዜያት አፍሪካውያን ራሳቸውን ጨምሮ ዓለም አፍሪካን የሚያስባት ዝቅ አድርጎን በድህነት ባለመማር ባለማሰብ የሚያስቡንን መሳሳታቸውን እያሳየን ያለንበት ጊዜ ነው። እኛ ከማንም አናንስ #ኖሞር ለዚህ ነው የተነሳ። And I think that's what you know no movement stands for and yeah and it's beautiful seeing that happening. በርከት ያሉ የአፍሪካ ሀገራት እንቅስቃሴውን እየተቀላቀሉ ይገኛሉ። ለአዲሱ የቅኝ ግዛትም አንገዛም በማለት ድምጻቸውን እያሰሙ ነውና የትኞቹ ሀገራት እስካሁን ተቀላቅለውናል? እንቅስቃሴውስ በምን መልኩ እየሄደ ነው? አንተ እንደምታየው Well for now I would say you know Tanzania የትኞቹ ሀገራት? ታንዛኒያ ይሄውን ያለው በታንዛኒያ፣ በኬንያ፣ ኒጀር፣ ቡርኪና ፋሶ፣ ሱዳን፣ ሴኔጋል፣ ኤኮን ተወዳጁ ዘፋኝ #ኖሞር ብሏል። ቲፋና ሀዲሽ ዝነኛው አሜሪካዊት ኮሜዲያን የኔን ሐሳብ ለወዳጆቿ ለአድናቂዎቿ አጋርታለች። ይሄ በብዙዎች እየተስፋፋ ነው። ይሄ በጣም ትልቅ እንቅስቃሴ ነው። በአፍሪካም ከአፍሪካ ውጭ እየተዘራ ያለ ትልቅ እንቅስቃሴ ነው። this is really huge movement and everybody is getting involved inside the continent and outside the continent as well. እሺ ሚካ ይሄን እንግዲህ #ኖሞር movement በቀጣይም የተለያዩ ሀገራት እየተቀላቀሉ ነው መቀጠልም አለበትና አንተም እንግዲህ ይሄ አፍሪካውያን አንድ ሆነው ለጥቁር ህዝብ የሚታገሉትን #ኖሞር እንዴት ቢቀጥል ብለህ ተመክራለህ? You know no more movement should be there. ምን መሆን አለበት በያስባለው መሰለሽ? ወደ ውጭ ብቻ ሳይሆን ወደ ውስጥም የሚያይ ሆን ይገባዋል። የምዕራባውያንን ጫና ብቻ ሳይሆን በዚህ በየሀገራቱ ያለው ተጠያቂነት ያለው አመራር አፍሪካ ያስፈልጋታል። አፍሪካ ምዕራባውያንን በቃ እንዳለች ሁሉ የውስጥ ጉዳዮችንም ደግሞ በቃ ማለት አለባት። And say no more to that as well inside and outside as well. ወደ ኢትዮጵያ መምጣት ትፈልጋለህ? Yeah, definitely. You know, before I used to call Ethiopia as my second home. በትክክል ፈልጋለሁ። ኢትዮጵያ ሁለተኛዋ ቤቴ ናት። አሁን ደግሞ የበለጠ ቤቴ እንደሆነች ነው የማስበው። በታንዛኒያ እና በኢትዮጵያ መካከል ለኔ ልዩነት የለም። ብዙ ወዳጆች አፍርቻለሁ። ኢትዮጵያ በቅርቡ ልደቴን አከብራለሁ። ከዛ በፊት ኢትዮጵያ መምጣትና ከወዳጆቼ ኢትዮጵያውያን ጋር ማሳለፍ ፈልጋለሁ። ገናና ጥምቀትን ማክበር፣ ዶሮ ወጥ ebs መብላት ፈልጋለሁ። And I can't wait to eat doro wat and tips, you know. I'm very excited. You like tips? I love it. በጣም ወዳለሁ። ጥብስ ከኢትዮጵያ ውጭና ኢትዮጵያ ውስጥ መብላት አንድ አይደለም ተብያለሁ። You will get the typical one. Yeah. You know, first of all, I just want to appreciate for the love and support of Ethiopian people to, you know, my work and my craft. And you know, as I said before, I think the most important thing for Ethiopia and በመጀመሪያ ኢትዮጵያ ለሰጣችሁኝ ድጋፍና ፍቅር ማመስገን እፈልጋለሁ። እና ቀድም እንዳልኩት ለኢትዮጵያና ለቀሪው አፍሪካ በጣም ወሳኙ ነገር አንድነት ነው። ዋን አፍሪካ ያለን ልዩነት ብዝሃነት በጣም ያምራል። ብዝሃነት በራሱ የአንድነት መሰሶ ነው። ልዩነታችንን አቻችለን ብዝሃነታችንን የሚያቀፍ ጠንካራ አህጉር ይኖረናል። So I appreciate you and I would just say አማሰግናለሁ። እኛም በጣም ነው የምናመሰግነው ሚካ ቻቫላ ከታንዛኒያ። የጀመርከው እንቅስቃሴ በጣም ትልቅ ነው። ለአፍሪካ ያደረክ ያለከውን ነገር ማድነቅ እንፈልጋለን።
ልደትህን ምክንያት አድርገህ ወደ ኢትዮጵያ መምጣት እንደምትፈልግ ነግረህናል። እንደ ኢቢኤስ ቴሌቪዥን ኢትዮጵያን እንድታይ ባህሏንም እንድታይ ሁሉንም ነገር እናመቻቻለን። የፕሌን ቲኬት፣ ሆቴል፣ ሁሉንም ወጪህን አመቻችተን ኢትዮጵያን መተህ እንድታይ እኛንም ደግሞ በአካል እንድትገናኘን ሁሉንም ነገር አመቻችተናል። ስለነበረን ቆይታ በጣም ነው እናመሰግነው። Oh my goodness. በቃ አሁን የመምጣት ፍላጎት የበለጠ ጨመረ። የበለጠ እንድጓጓን ያደረጋችሁ በጣም አመሰግናለሁ። Well, I want to come there right now, you know what I'm saying? We love to. I can't wait to see you guys. I really appreciate. በጣም አመሰግናለሁ ለሰጣችሁኝ ፍቅርና ድጋፍ። ይሄ አሁን ያደረጋችሁልኝ ግብዣ ደግሞ እናንተ ኢትዮጵያውያን መልካችሁ እንደሚያምረው ሁሉ ውስጣችሁን ቆንጆ እንደሆነ ማሳያ ነው። በጣም አመሰግናለሁ። Thank you so much. አመሰግናለሁ። በጣም እናመሰግናለን። እኛም በጣም እናመሰግናለን ለነበረን ቆይታ። እንደምንገናኝ ተስፋ እናደርጋለን። አዎ, we'll see you in person. So, thank you so much, Mika Chavala. Keep going, carry on. I appreciate it. Love you guys. Thank you. Thank you.